ሰላም ውዲያ ሀፍታ ሚዲያ ክታቴዎቻችን በኢትዮጵያ መከላከያ ሰራዊት ጓዳ ታይቷል የተባለ አንድ የሰማይ ንስር አሜሪካና የአያቶላዋ ኢራንን አንገት ለአንገት አስተናንቋል አጅሬው ቭላድሚር ቭላድሚሮቪች ፑቲንም ብረትን እንደጋለ ነው ብለው ኢራን ቴራን ገብተው ለአንኪው አሜሪካ ዛቻ ሀሳባዊ ግባ ብለመውጣታቸውን ተከትሎ ከእስራኤል ቴላቪቭ እስከ ዋሽንግተን በር መሬት እንደተመታ እየተናጡ ነው ሩሲያ የኢራንን ሳተላይት ማምጠቋን የተሰማው በሌላ በኩል ደግሞ በሌላ በኩል ደግሞ ደግሞ በሩሲያ እርዳታ የኢትዮጵያ መከላከያ በተለየ አየር ኃይሎ ከኢራን አንድ የሰማይ ንስርን መቀበሉን ተከትሎ አሜሪካ ልጅ ስትል ቆይታ ነበር አሁን በዚሁ ጉዳይ ተናንቀው መጥተውበታል ዶሮ ጭራጭራ ታወጣለች ካራ እንዲሉት በሌላ በኩል ደግሞ የዞኖቹ ውረድን ውረድ ለመለይ ሰው ፍጡር ሞትን ጮ ገዳይ ሮቦቶችን በፊልም አለማምደውን እንሆ በጋዱ አለም ይዘውት ከተፍ ማለታቸው ነው የተሰማው የኢትዮጵያ ጦር በሩሲያ እርዳታ ከኢራን ጋር ወስልቶብኝ ያገኛል አሜሪካ የኢራን ገዳይ ስኳድ የአሜሪካ ከፍተኛ ባለስልጣናትን በተለይ ደግሞ ዶናልድ ትራምፕን የሚያካትትን የተባለ ለመግደል አቅዷል ስትል በህግ አምላክ እያለች ነው የዓለም አለቃነኝ ያለችው አሜሪካ አሁን በህግ አምላክ በዋሽንግተን ቤትም የተሰማ ነው ለአለቃም አለቃለ የሚለው ይህ ሆኗል አሁን አሜሪካ ጥርስ የሌለው አንበሳናት ያለችው ኢራን ግን አሜሪካ በመንገዴ እንቅፋት ለመሆን ትሞክር ከዚያ ዋሽንግተን ላይ ማት ይዘንብባታለ ስትል ከሩሲያ ጋር ላትፋታ መጋባቷን አሳውቃ አሜሪካ በታሪኳ ገጥሟት የማያውቀው እጅግ ግዙፍና በምሬት ተረግዞ በጽናት የተወለደ በሩሲያና ቻይና የሚመራው ጸረ አሜሪካ ኃይልም ወደ ጥልቁ አርቆ ሊቀብራት ተማምሎ ተነስቶባታል ዋሽንግተን ላይ ጊዜ ዳኛስ ባለውን የሀያላኑን ፍጥጫ ተከትሎ የኢትዮጵያ ጦር ወሰለተብኝ ሲል የምዕራብ ኃይል ጥርሱን ያንቀራጨጨበትን የዝሆኖችን አፍርጦ መነሳት በኢራን አፋችንን አሟሽተ ነው ሮ ጭራጭራ ታወጣለች ጋር ያስባሎን ጉድ የምንነግራችሁናል አብራችን ሆኖ ሰናይ ቆይታ እንዳለመታደል ሆኖ ዓለማችን በታሪኳ የጉልበተኞች ይሁን ታንጂ በትክክል የህግ ተገዢ ሆና አታውቅም ነው ነገሩ የጎባጣሽ ከራ ጎንብሶ ይዳል እንዲሉ ጡንቻቸው የፈረጠም ውሃያላ ነው ስትበጅ እንዳፈረሷትም ስትፈርስ ነው ታሪኳ እንደ አሜሪካ ላሎ ለቤት አልጋ ለውጭ ቀጋ ለሆኑ መንግስታት እንዳጎበደደችናት አለማችን ኩባ ለአንድ ዩናይትድ ፍሩት ስለሚባል ስግብግብ የአሜሪካ ኩባንያ ጥቅም ሲባል ብቻ ፍዷን በልታለች ቬትናምም ሆቺሚኒ 32 ዓመታት ሙሉ ተፋልሞ ነጻ ሳያወጣት በፊት የአሜሪካ ካፒታሊዝም ርዮታ ለምን በግድ ካልተቀበልች ተብላ ለሁለት ከፋፍላም አለም አይታለች የአሜሪካ ነገር በዚያ ያበቃም አፍጋኒስታንም ዛሬም ድረስ ያለ ክራንች መቆም አለመቻሏ የአሜሪካ ወረራ ድርሻ አለው ሰሜን ኮሪያ ሁለት ስትሆን ይችው አሜሪካ እጁ አለበት ሳዳም ሁሴን በስቅላት ሲቀጦ መዘዙ በኩዌት ያላትን ነዳጅ ዘይት ጥቅም ማስከበር በተጀመረ የአሜሪካ ጦርነት መሆኑ እውን ነው ሱሪያ የፍርስራሽ ክምር ሳትሆን በፊት አስፋልቶቿን እንኳን ሊረግጧቸው የሚያሳሱ ውስጣቸው መብራት የተገጠመላቸው ዘመነኛ ነበሩ ቅንጦችም ናቸው ከ ሚሊዮን ህዝብ በላይ ሳይሰደድባት በፊት የሰው ዘሬ የተሻለ ኑሮ ፍለጋ የሚሰደዱባት አገረ ኩዌት ነበረችም ዳሩ ምን ያደርጋል አሜሪካ ና ሩሲያ ጡንቻቸው መለካከያ አደረጓትና ፈረሰችም የአሜሪካ ጦር ጅቡቲ ላይ ቢሰፍር መካከለኛው ምስራቅ ለመቆጣጠር እና ምስራቅ አፍሪቃ ላይ አለኝ የምትለው ጥቅም ለማስከበር ነበር ይችው ያንኪው አሜሪካ በቅርቡ እንኳን ዩክሬን ከመኖር ወደ አለመኖር የተሸጋገረቸው በአሜሪካ ና አፍቃሪ አውሮፓ ዩክሬናውያን ግትርነት ነው ጊዜያ አይበቃን እንጂ ስለ አሜሪካ ግፍ ብዙ ማለት በተቻለ ነበር ነገር ግን ወደ ዋናው ርዕሰ ጉዳያችን እንድንገባ ስንል ይህንን እዚህ ላይ እንግተውና ከሰሞኖ አሜሪካና ኢራን ለሌላውም የሚተርፍ እሳት ለመለ ማርቆስ ለምን አይደለም ሲባባሉ ታይተዋል የፈረደበት ያው የኒኩሌር ውዝግብ ነው ብለን ስናይ የጸመነሻው ነገር ግን የድሮን ትንቅንቅ ሆኖ ተገኝቷል በኢትዮጵያ ጦር እጅ ታይቷል በሚል ህወሀት ሸዋ ደርሶ እንደ ብዱሻ ተቀጥቅጦ የተመለሰ ሰሞንም የምዕራቢያን ሚዲያዎች የክስ ናዳ በኢትዮጵያ መንግስት ላይ ሲያዘንቡ እንደነበር የሚታወስ ነው ሞሀጀር ሲክስ የሚባለው አሊያም ሞሀጀር ስድስት የሚባለው በኢትዮጵያ የሰሜኑ ጦርነት ላይ መሳተፎን ጠቅላይ ሚኒስትር አብ አህመድ አፋር የደ ጉብኝት ሲያደርጉ ከጀርባቸው መታየቱን በማንሳትም አልጄዚራን ጨምሮ ኤፍፒ ሲያፋትጡ የሚታወስ ነው እነሆ አሁን ደግሞ ለሩሲያ ጦር ልታስታጥቅ ነው በሚል መፋጠጣቸው ነው የተሰማው በኢትዮጵያ ጦርነት ሳትፏል የሚባለው ይህ የኢራን ድሮን ኢራን በገፍ ለራሽያ ልታቀርብ መሆኑ እንደርሽበታል ያለችው ዋሽንግተን ሞቼ ቆሜ በማለትም ስሚ ከማን ጋር ጫማ እንደምትለካኪ እያየሽ ግቢበት የሚል ማስፈራሪያን ለቴራ ሜካ አንቺ አንቺ አልባ አንበሳ አርፈሽ ተቀመጭ መልሷን ሰታታለች ታዲያ ይሄኔ ብረትን እንደ ጋል የሚያውቅበት የበረዶ ወድ ቭላድሚሮቪች ፑቲን ወዲያው ኢራን ተጉዘው የአሜሪካን ዛቻ እንደ እንደጉም ብን ብሎ ታይቷል ታዲያ የጉዳይ ግን ተዳፍኖ አልቀረም ንሆ አሁን እንደ አዲስ ተፋጠውበታል ዘለንስኪ ወገቤን ሲል ባይደን ኢራን ወየውልሽ ማለትን መርጠዋል ዳሩ ግን ሰም የለም ቁመት መለካካቱ አሁን ላይ አሜሪካ እውነትም ያለም ልዕለ ያላናቶ የሚለውን ጥያቄ ውስጥ አስገብቶባታል አሁን ጉዳዩን ይበልጥ አስገራም የሚያደርገው ደግሞ አሜሪካና አሜሪካ መራሹ አውሮፓ ለዩክሬን የቻሉትን ያክል የጦር መሳሪያ ሲያቀርቡ ግን ነውር ሰራን ሰው ይታዘበናል አለማለታቸው ነው ዳሩ አለም የጉልበተኞች ናትና ማን ሃይ ብሏቸው ነው የተባለው የዋይቶስ ብሔራዊ የጸጥታ አማካሪ ጃክ ሱሊቫን እንዲህ አሉ ምን መሰላቸው ኢራን የሩሲያን ወታደሮች እንደ ድሮኖችን መጠቀም እንደሚችሉ ስልጠና ለመስጠት ማሰቧን አነፍንፈ ደርሰንበታል ብለዋል ያው እስካሁን ባለ መረጃ ገን ኢራን እነዚህን ድሮኖች ለፑቲን ማቀበሏን ማወቅ አልተቻለም ዞሮ ዞሮ ኢራን ከዚህ ስራዋ የማትጣቀብ ከሆነ ውርድ ከራሴ ብላለች አሜሪካ እኛ ግን ለዩክሬን የወታደራዊ መሳሪያዎችን ድጋፍ ማድረግ እንቀጥላለን ሲሎ ለሰሚውም ግራ ያጋባ ነገር ነው የሰጡት የአሜሪካው ባለስልጣን ነገር ግን አሁን ላይ ኢራንና ሩሲያ እጅጉን ተሳስረዋል አሁን በተሰማ መረጃ መሰረትም ሩሲያ የኢራንን ሳተላይት ማምጠቋን የገለጸችው በምላሾ ከኢራን ጓዳምን ታገኛለች የሚለውና የተመጠቀው ሳተላይት ለማን ነው ሲባል ቴልቪቭና ዋሽንግተን ላይ ጆሮአቸውን ተክለው እያዳመጡ ነው ነገር አለሙንም መያዝ መጨበጥ ከብዷቸዋል በዚህ ጉዳይ አጅረው ፑቲን እስካሁን ያሉት ነገር ባይኖርም በዳምፔል የፈረጠመ ጡንቻቸውን በሱፍ ወጥረው ጋዜጠኞች ፊት በመቅረብም ዋሽንግተን ስርዓትሽን ያ ተዘጋጅ ብለው የተለመደውን የኒኩሌል ዛቻቸውን አስፍረውባት አዳፍነውታል ነገር አለሙን ኢራን ጌታውን የተማመነ በግላቱን ውጭ ያሳድራል ነው መሰል ለሩሲያ ልትሰጥ ያሰበቻች ድሮኖችን በቅርቡ የተሻሻሉትን ሚሳይል ለመተኮስ ብቃት የተላበሱትን እንደሚያካትት መረጃው አመላክቷል ታዲያ በዚህ ውጥረት ላይ ነው ኒውዮርክ ታይምስ ደግሞ አንድ ከፍተኛ የአሜሪካ ደህንነት ባለስልጣንን ጠቅሶ እንደዘገበው የቀድሞ የአሜሪካ ብሔራዊ ጸጥታ አማካሪ ጆን ቦልተን ዶ ዶናልድ ትራምፕ እና ሌሎችንም ጨምረው ጸረ ኢራን አቋም አላቸው የተባለው የአሜሪካ መካከለኛ ና ከፍተኛ ደረጃ ላይ ያሉ ባለስልጣናትን ለመግደል በኢራን የስለላ ተቋም እቅር ተይዟል ሲል ያስነበበው ለዚህም ተብሎ አሁን የኢራን ደህንነቶች ከፍተኛ አለም አቀፍ ዘመቻ ላይ እንደመሆናቸው በአሜሪካ ደህንነቶች በኩል ለባለስልጣናቱ ጉዳዩ ተገልጾ ጥበቃ እየተደረገላቸው ይገኛል ነ የተባለው ቴራን እጇ ዋሽንግተን ሊገባ ጫፍ ደርሷል ኢራን ግድያውን ለመፈጸም ያሰበችው ደግሞ ከዚህ ቀደም ኢራቅ ውስጥ ሲንቀሳቀስ በአሜሪካ የድሮን ጥቃት ለተገደለው ጀነራል ቃሲም ሱሌማን በቀል ነው ተብሏል እስካሁን የኢራን ደህንነቶች ባካሄዱት የበቀል ጥቃትም ቡልጋሪያና ታይላንድ ውስጥም አራት የእስራኤል ዲፕሎማቶችን ከአንድ አመት በፊት ገድለው ነበር በቅርቦም የኢራቅ ኩርዲስታን ዋና ከተማ በሆነቸው ሪብ ውስጥ ምሽት ሁለት ሰዓት ላይ አካባቢ በቤት መኪና ሲጓጓዝ የነበረ የእስራኤል የስለላ ድርጅት ሞሳድ ዳይሬክተርን ከድሮን በተተኮ የደረሰ ሚሳኤል ማል ከተማ አስፓልት ላይ ገድሏለች ይችው ኢራን በተጨማሪም ከ ወር በፊት ከሳውዲ ነዳጅ ነው ሲመጡ የነበሩ ሁለት ነዳጅ ግዙፍ የአሜሪካ የንግድ መርከቦችን መታ ከማስተማ በተጨማሪ ከ8 ወር በፊት አንድ የእስራኤል የንግድ መርከብ ሲንቀሳቀስበት በነበረው የህንድ ቀኖስ ላይ 4000 ኪሎ ሜትር ተጉዘው በመጦ የኢራን ድሮኖች መርከቡ ከነጭነቱ ወድሞ ካፒቴኑና ረዳቱ መገደላቸው የሚታወስ ነው አሁን በዓለማችን ላይ ታዲያ ግዙፍ ጦር የሰፈረባቸው ከሚባሉት ውስጥ ዋነኛዎቹ በሩሲያ የሚገኘው ጥቁር ባህር የደቡብ ቻይና ሰርጥ ላይ ኒኩሌል አሰብስፎ የሚጠብቃት አለም ላይ የሳይ በቃት ደግሞ ዶሮ ጭራጭራ ታወጣለች ካሪያስ ባለ አንድ አስደንጋጭ ነገር መሰማቶን ሳይንሱ አሶ መረጃ ላይ ጉድሽን በሰማሽ ገበያ ባልወጣሽ እያልን ነው ምን ተገኘ ስንል በቀጥታ ይወስደናል በዓለማችን ከዚያኛው ጫፍ እስከዚህኛው ጫፍ ያለ በገ የሰው የሰውልጅን ደም ያፈሰሶ ነፍሱን የነጠቁ ወረሽኝ አሊያም ሌሎች በሽታዎች ሳይሆኑ የራሻዎቹ ፈጠራ የሆነው ኤኬ 47 የነፍስ ወከፍ መሳሪያ ነው በየአመቱ በአለም ዙሪያ 250 ገደም የሚሆኑ ሰዎችም በዚህ መሳሪያ ነፍሳቸው ይነጠቃል ያለው መረጃው መሳሪያው በቀላሉ በግለሰቦች እጅ መግባቱና አገልግሎት ላይ መዋሉ ደግሞ የሰለባዎቹን ቁጥር ከቀን ወደ ቀን እንዲጨምር አድርጎታል ዶሮ ጭራጭራ ታወጣለች ካራ ይሏችኋል እንዲ ነው ነገሩ በተለያየ ጊዜ መንግስታት የረቀቁና ጅምላ ጨራሽ የጦር መሳሪያዎችን በእጃቸው ለማስገባት በርካታ መዋለናዎችን ለምርምር ስራዎች ሲያፈሶ ዛሬ ላይ ደርሰዋል ከነፍሶ ወከፍ መሳሪያዎች እስከ ባዮሎጂካል መሳሪያዎች ሁሉም በየጓዳው የአቅሙን ደፋ ቀነ ይላል ሆኖም ግን አለም እንደዚህ ዘመን ለጅምላ ጨራሽ ወታደር የመሳሪያዎች እሽቅድድም የገባበት ዘመን በታሪክ ተመዝግቦ አያውቅም ሆኗል ታዲያ ምን ተገኘ ስንል ተርሚኔተር የሚለውን ሳይንሳዊ ልቦ ወርደር ከሆነ እነዚያ ገዳይ ሮቦቶች የጋድ ዓለም እውነታ ቢሆኖ ሰፈር ቁጥር የሌለው ጥፋት በሰው ልጅ ላይ እንደሚያስከትሎ በቀላሉ የምንረዳው ነው ዳሩ በበርካቴ ስለላና የሳይንሳዊ ልቦለድ ፊልሞች ላይ ተመለከት ናቸው በመጽሐፍቶች ውስጥ ያነበብ ናቸው እነዚህ መሳሪያዎች ግን ከቀን ወደ ቀን የቴክኖሎጂን ርቀት ታከው እውን እየሆኑ ይገኛሉ ፈጣንና ተለዋጭ ርቀት ውስጥ ያለው ወታደራዊ ቴክኖሎጂ እነዚህ ገዳይ ሮቦቶች በአንድ ሆነ በሌላ በኩል ወደ ገሃድ የሚቀላቀሉበት ጊዜ ያን ያክል ሩቅ አለመሆኑን ምርምሮች እያወጡ ነው ለምሳሌ ምንም እንኳን ቻይናዎቹ እንደዚህ አይነት የወደፊቶቹን ወታደሮች ለመፍጠር አስበን ያደራጀ ነው ቤተ ሙከራ የለም ብለው ቢሞግቱም በኖኖ ቴክኖሎጂ የተፈበረኩት ጥቃቅን ቺፖች ወታደሮች ጭንቅላት በመቅበር በኮምፒውተር የሚታዘዙ ወታደሮችን እየፈጠሩ እንደሆነ መረጃዎች በስፋት ያመላክታሉ ከቻይናዎቹ ጓዳ ጉር ተቀብሯልን ነው የተባለው የቻይናዎቹን መከራከሪያ ውድቅ የሚያደርጉት የጉዳዩ ተንታኞች ግን በአለም ዙሪያ የሚገኙ ሀያላን መንግስታት ያለ ሰው ድጋፍ በሰው ሰራሽ ክህሎት ብቻ ጠላቶቻቸውን የሚያደባየ እንደ ድሮን ያሉ የጦር መሳሪያ ርቀቶችን ለማሳያነት የሚያቀርባሉ እንግዲህ የነገር እየዋካሄድ አልዋጥ የሚያላቸው የልጆቻቸው ነገ ያስፈራቸው እንደ የስፔስ ኤክሰስ እና የቴስላ መስራች ኤሎን መስክን ሟቾ ስቴቨን ሀውክሴን ከስቲቭ ጆብስ ጋር አፕል ኩባንያን የመሰረተው ስቲቭ ዋዚያንክ ሺህ የሚሆኑ በሰው ሰራሽ ልቀትና ሮቦቲክ ቴክኖሎጂ ላይ የሚሰሩ አጥኚዎችና ተመራማሪዎችም እነዚህ ገዳይ ሮቦቶችን ለመስራት የሚደረገው ጥረት ከአሁኑ ሊቆም ይገባል በማለትም በአንድ ወቅት ላይ ፊርማ አሰባስቦ ነበር በኒው ሳውት ዌልስ የአውስትራሊያ ዩኒቨርሲቲ የሳይንስ አርቲፊሻል ኢንቴሊጀንስ ፕሮፌሰሩ ቶቢ ዋልሽ በበኩላቸው ከእነዚህ ቴክኖሎጂዎች ያለ ርቀት ጥቂት ዓመታት ናቸው የእነዚህ ሮቦቶች ሞዴል በባህር በየብስ ውስጥ እንዲሁም በአየር ላይ በሚደረጉ ነቶች ውስጥ ይገኛሉ በማለት ማስጠንቀቂያቸውን አሳውቀው ለበርካታ አመታት ከላይ ከተጠቀሱ ተመራማሪዎች ጋር በመሆን ቴክኖሎጂ እንዲቆም ቢታገሉ ዳሩ መንግስታት ግን ደግ ያደረ ካላሏቸውም ለምሳሌ የአሜሪካ የቀድሞ ፕሬዚደንት እንደዚህ አይነት የጦር መሳሪያዎችን ፈጠራ እገዳ እንዲጣልበት አጫ ለማስቀመጥ የሞከሩ ቢሆንም ከእርሳቸው በኋላ የመጡት ፕሬዝደንት ዶናልድ ትራምፕ ግን ይህ ቴክኖሎጂ ምንም አይነት እገዳ እንዳይጣልበት ይልቁንሳ ተመራማሪዎቹ የምርምር ስራቸውን እንዲቀጥሉ ፈቃድ ሰጥተዋል የዶናልድ ትራምፕ አቋም እነዚህ ገዳይ ሮቦቶች አሊያም ራሳቸው በራሳቸው የሚያዙ ሮቦቶችን በሰው ልጅ ቁጥጥር ውስጥ እስከዋሉ ድረስ ያን ያህል ስጋትነታቸው አይታየኝም የሚል ነበር መልሳቸው እዚህ ላይ ጥያቄ ግን እነዚህ ገዳይ ሮቦቶች ራሳቸው ከሰው ልጅ ቁጥጥር የማላቀቅ ሰው ሰራሽ ክሎት የተላበሱ ቀን ግን የሰው ዘር መደበቂያው የት ይሆን የሚለው ይህ ነው ለዚያም ነው ዶሮ ጭራጭራ ታወጣለች ካራ የሚለው ለዓለም የተሰጣትም አሁን ላይ የ የዓለም ትንቅንቅ እጅጉን አስፈርቷል ያላኑ ፈጥጫ ሰባት ቢሊዮን ለሚለቀው የዓለም ህዝብም ምጡ የማይገላገለው አድርጎበታል ሊወቱንም ነገሩ ወዴት ያቀናል የሚለውን ሁላችንም ለማየት ያብቃን ለዚያ ሰው የበለን እያልኩኝ የውኑን እዚ ላይ አሳረኩኝ አንድ ሀፍታዎችንን ሰላማችሁ ይብዛ አገራችን ኢትዮጵያን ክፎች ሥራ ይሰውርልን በደናቆዩን ጤና ይስጥልኝ